ቢደገም ደስ ይለኛል። ወይኔ እቱ ነበር የስልኩ ወይኔ ወይኔ ስልማን ነገራችሁ ትንገራችሁ አይደለ? እስኪ አንድ አንድ ማዋጃ እስኪ ለባል ወደጋታን ጌቲ ታቀዋለች ልጁ። አረ ታይ እውነት የፍቅር ህይወቱ በጣም ወሳ ውስጥ ይታወቃልና እኛ አካባቢ ነው ፒያሳ ስማይጠቀስም አካባቢ አይ ዜዶ ነው ዜዶ አይደለም አፍቃሪ ነው በርግጥ እሱ ግን ፍቅራው ልቡ በቃ ነው ሙትት ነው የሚያ ፍቅር የሚያጠቃው ሰው አለ እና በቃ ልጅቷን ብዙ ጊዜ ለመገናኘት ከሷ ጋር ለማውራት ምናም ቴክስት ያደርጋል በቃ ሰፈሯ ይሄዳል ብዙ መከራይቶ ከስንት አመት በኋላ ታክሲ ውስጥ ምናምን ተጋፍቶ ገብቶ አረፍ እንዳለ ዛሬ መገናኘት እንችላለን የሚል ቴክስት ደረሰው ከሷ። ውይ እንደውም ዛሬ ምሽቱን አብረን ልናሳልፍ እንችላለን ነው የሚለው ከሆነ ማለት ነው። ጥያቄ መልከት አለ። ኦ ተስፋ መልስ ትፈልጋለች። እሱም ገና በደስታ ቴክስት ሊመልስ ሲል በበስኮት በኩል ሌባ ታ አርጎት በረረ ማለት ነው። እሺ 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 በላት ለማንኛውም እንችላለን በላት መሰረቁ አይደለም እሱ እንችላለን በላ እመጣለሁ በላ እንዴ አይነት ተሰራቂ የፍቅር ሰው ሌባ ሲያጋጥመው